Everyone, welcome back to our channel. Today I'm going to show you a quick and easy way to track flight departure and arrival using flightradar24.com. ለምናደርገው ዌብሳይቱን ወስደን በብራውዘር ላይ ታይፕ እናደርጋለን www.flightradar24.com ብለን ዌብሳይቱ ላይ ታይፕ ስናደርግ የኢንፎርሜሽን ሁሉ ዌብሳይቱ ይመጣልናል ማለት ነው። ኦኬ ቀጥሎ የምናደርገው የፍላይቱን ኢንፎርሜሽን እናስገባለን። ከየት እንደምነሳ የት እንደምሄድ ፍላይት ነምበር ካለን እናስገባለን። ፍላይት ኢንፎርሜሽኑን ካስገባን በኋላ ያለውን ነገር ላይቭ ሪል ታይሙን ቼክ ማድረግ እንችላለን። ኪሎሜትሩ ስንት ሰዓት እንደሄደ ስንት ኪሎሜትር እንደሄደ ኤቭሪቲንግ ቼክ ማድረግ እንችላለን። አዲሽናል ኢንፎርሜሽኖችን ኤቭሪቲንግ ኤክስፕሎር ማድረግ እንችላለን ማለት ነው። እንደምታዩት አሁን የት አለ የደረሰ የሚለውን ነገር በደንብ ቼክ ማድረግ እንችላለን። ይሄ ፍላይት አሁን ከአዲስ አበባ ተነስቶ ወደ ጋምቤላ የሚሄድ ፍላይት ነው። ያንን ኤቭሪቲንግ ቼክ ማድረግ እንችላለን እንደምታዩት ማለት ነው። የት አልፎ በየት መስመር እንደሚሄድ ኤቭሪቲንግ ቼክ ማድረግ እንችላለን። ይሄ ሁሉ ያው ፍላይት ራዳር ላይ ሆነን ቼክ ነው የምናደርገው።